ሰሞኑን በሚዲያ በተከታታይ ስንገልጽ እንደነበረው እንደምታውቁት ዛሬ አራት ያክል መርሃ ግብሮች ነበሩ። ከነዛ መርሃ ግብሮች መካከል አንዱ በተለይ በማለዳ ልናደርግ የነበረውን አሁን የነበረው ዝግጅታችን ወደ ኤምባሲዎች በተወካዮቻችን አማካኝነት የተለያዩ የማህበረሰቡ ክፍሎች የሲቪክ ማህበራት የሲቪል ሰርቪስ እንደዚህ እድሮች የተካተቱበት የፖለቲካ ፓርቲዎች የፈረሙበት የሃይማኖት ተቋማት የፈረሙበት ኢትዮጵያዊን ይወክላሉ ያልናቸው ከምን ከመንግስትና ከሌሎች ግንኙነቶች ውጪ የሆኑ አካላት ስሜታቸውን ይገልጹበታል ብለን ያመነውን ደብዳቤ አዘጋጅተን ጨርሰን ነበረ። ዛሬ ጠዋት እናንተም እንደተከታተላችሁ እንግዶቻችንን አሰባስበን ነበረ። ነገር ግን ዛሬ ኤምባሲዎች በሙሉ ዝግ መሆናቸውን በደረሰን መረጃ መሰረት ወደ የኤምባሲዎቻቸው መሄድ አልቻለም። ስለዚህ ኦፊሻል የሆነ ቀጠሮ ይዘን ይሄንን ጉዳይ ምን እየመራን ያለ ነው። ሁላችንም ከምንም ጋር የተገናኘ ሰዎች ስላልሆንን የፖለቲካም የምንም ጉዳይ ከኛ ጋር ስለሌለ ኦፊሻል ቀጠሮ እንዲሰጡን ጠይቀናል። ኦፊሻል ቀጠሮ በሚሰጡን ጊዜ በቀጣይ ሳምንታት ይሄንን ደብዳቤ ይዘን በአካል እነሱ ጋር የምንሄድ ይሆናል። ነገር ግን ከ10 ሰዓት ጀምሮ የሚኖረን ሀገር አቀፍ እንቅስቃሴ ባለበት ይቀጥላል። ማንኛውም ኢትዮጵያዊና ኢትዮጵያን የሚወድ ሁሉ ባለበት በየትኛውም ቦታ ላይ በመስሪያ ቤቱ ሊሆን ይችላል፣ ከጓደኞች ጋር ባለበት ቦታ፣ በቤቱ ባለበት በማንኛውም ሁኔታ ውስጥ ሆኖ ስለ ሀገሩ ድምፅ እንዲያሰማ እጃችሁን ከኢትዮጵያ አንሱ እንዲል እንፈልጋለን። ይሄኛው ይቀጥላል ማለት ነው።